እሰየ ሬዲዮ ፕሮግራም ሰላም ሰላም ጤና ይስጥልን የተከበራችሁ አድማጮቻችን እንደምን አላችሁ በያላችሁበት ሳምንታዊ ሰላምታችን ይድረሳችሁ የዕለተ ሐሙስ የእሰይ ፕሮግራማችን ይዘንላችሁ ቀርበናል አዋሽ 97ን በያላችሁበት በማዳመጥ ላይ የምትገኙ አድማጮቻችን በሙሉ ሁላችሁም የከበረ ሰላምታችን ያቀርብን ዛሬ በስቱዲዮአችን እንግዳ በመጋበዝ ተገኝቻለሁ ዮናስ ደምሴ ነኝ እንግዳችን ደግሞ ከ ዋሽንግተን ዲሲ ጋዜጠኛ ትግስት ቀጣው ናት ለረጅም አመት እንግዲህ በውጭ ሀገር ነው በአሜሪካን ሀገር የኖረችው አሁን ወደ ኢትዮጵያ በመምጣት እዚህ ለኢትዮጵያ ኮሚኒቲ ወይም ለኢትዮጵያ ማህበረሰብ አባላት በሙሉ ጠቃሚ የሆነ የሚዲያ ማቆቆም ስራ ላይ ተጠምዳና የምትገኘው በዚህ አጋጣሚ ደግሞ እኛም የዝግጅት ክፍላችን እንግዳ እንድትሆን በመጋበዝ ወደዚህ አንጥተናታል በእሰይ ፕሮግራማችን ስም ጋዜጠኛ ትግስት እንኳን ደህና መጣሽ እንላለን ካርማጆቻችን ጋራ እንግዲህ በሰላምታ እንጀምር ነሽ ሰላም ጠና ይስጥልኝ የእሰይ ፕሮግራም አዘጋጆች እንኳን ደህና ቆይ አድማጮች አዘጋጆችም አድማጮችም እንኳን ደህና ቆያችሁኝ በጣም አመሰግናለሁ እና አመሰግናለን እንግዲህ ያው ዝግጅታችን አሁን ይጀምራል ከትግስት ጋር ቆይታ እናደርጋለን ምናልባት እንግዲህ በተለያዩ ርዕሰ ጉዳዮች ላይ እናወራለን በአሜሪካን ሀገር በነበረ ቆይታ የኢትዮጵያ ኮሚኒቲ ማህበረሰብ እንዴት ተገነዘበችው የኢትዮጵያ ኮሚኒቲ ማህበረሰብ በአብዛኞቹ ችግሮቻቸው ምንድናቸው ወደዚህ ሀገር ደግሞ በመምጣት ያከናወነችው ስላለው ሰዓት ካልገደበን በስተቀር ብዙ ነገሮችን እናነሳለን ብለን እንገምታለን እንግዲህ እናንተም ጥያቄዎች ካሏችሁ በኢትዮጵያ ኮሚኒቲ ጉዳይ በኢትዮጵያ በተለያዩ ሀገራት በዚህም በኢትዮጵያ ውስጥም ሆነ ከኢትዮጵያ ውጭ በአፍሪካም በአውሮፓም በአሜሪካንም ያሉ የኢትዮጵያ ኮሚኒቲዎች ላይ ትኩረት ያደረገ ውይይት ነው የምናደርገው በእርቅ በሰላም በይቅርታ ፕሮግራሞቻችን ላይ በሚናቀርባቸው እንግዶች እንዲሁ የሚነሱ ለኢትዮጵያ መልካም የማሰብ ለኢትዮጵያ የወደፊት እጣ ፈንታ መልካም የሆነን ሐሳብ ከማጎልበት አንጻር እንግዲህ እንደነዚህ አይነት አንጋፋ ባለሙያዎችን በየጊዜው እንደምንጋብዝ ታወቃል ዛሬም እንግዲህ ትግስት ቀጣው የኛ እንግዳ ሆናለች ሁላችንም ፕሮግራሙን በመከታተል ጥያቄም ካለ በ6804 ላይ ቴክስት በማድረግ ወይም ደግሞ በመደወል እንደዚሁም በስቱዲዮ መስመር 011554316 በ011554319 ላይ እየደወላችሁ ጥያቄዎችን ማቅረብ ትችላላችሁ በዝግጅት ክፍላችን የውስጥ መስመር በ0923781518 ላይም ቴክስት ማድረግ ይቻላል እንግዲህ ከትግስት ቀጣው ጋራ የምናደርገው ቆይታ ጀምረናል በያላችሁበት መልካም ቆይታ ትግስት ቀጣው እንግዲህ በድጋሚ እንኳን ደህና መጣሽ እንላለን እንደው ወደ ሀገረ አሜሪካ ልውሰድሽ ለበርካታ አመታት እዛ ነው የነበርሽውና ምናልባት ስምሽ ሲጠራ ያንቺን የቀድሞ በተለይ ደግሞ ከ27 አመታቱ የህዋት አገዛዝ ጋር በተያያዘ አሜሪካን ውስጥ የነበሩ የተለያዩ የኮሚኒቲ ትግሎች ውስጥም ተሳትፎ ታድርጊ ስለነበረ እንደው የኢትዮጵያ ኮሚኒቲ በአሜሪካ ያለበት ስታተስ ምንድነው ያለበት ሁኔታ መረጃ ከማግኘት ከሚዲያ በአጠቃላይ ከማህበረሰባዊ እንቅስቃሴዎች አንጻር እንዴ እንዴት ይገለጻል እንዴ ባጭሩ ሲከዚህ ብንጀምር እሺ የኤስኤ ፕሮግራም አዘጋጅ ጋዜጠኛ ዮናስ በቅድሚያ ስለጋበዝከኝ በጣም አርግ ያመሰግናለሁ ሲቀጥል ደግሞ ከራሴ እንደው ትንሽ ማብራሪያ ራሴን ከማስተዋወቅ በፊት አንተ ልጠይቅህና የፕሮግራምህ ስም አሰጣጥ ትንሽ ጥያቄ ስለጫረብኝ ትንሽ እንደው እሰይ ምን ማለት እንደሆነ ትንሽ እንደው ብዙ ከመሄዳችን በፊት ብታስረዳኝ ጥሩ እሰይ የሚለው ቃል ያው ብዙ ጊዜ በማህበረሰባችን እሰይ የሚለውን የምንጠቀምበት ለበጎ ነገር ለሚደረጉ መልካም ነገሮች እሰይ እንኳን ሆነ እሰይ ተወለደ እሰይ እንደዚህ ሆነ በጋብቻም በሐዘንም በተለያዩ መልካም ነገሮች ላይ የምንጠቀመው ቃል ነው እሰይ የሚለው በውስጡ ግን እሰይ ራሱ እርቅ ነው ሰላም ነው ይቅርታ ነው እነዚህን ሶስት ቃላቶች ደግሞ ፍቺ ያመጣልናል በራሱ እሰይና እኛም ይህንን መነሻ አድርገን የፕሮግራማችንን ስያሜ እሰይ ብለን ጀምረናል ማለት ነው ለኢትዮጵያ
እሰይ ብለን መልካም ነገሮችን ምክንያቱም የኛ ማህበረሰብ ብዙ ጊዜ መጥፎ ነገሮችን በመስማት ነው ጊዜውን የሚያሳልፈው ግን መልካም ነገሮችን ለኢትዮጵያን የሚያሻግሩ ሐሳቦችን እየደበዘዙ የመጡ እሴቶቻችንን እምናጎለብትበትና እርቅን ሰላምን ይቅርታ ለኢትዮጵያ ምንሰብክበት ነው የሚዲያችን ሐሳብ ማለት ነውና ይሄ ነው እሰይ ማለት እሺ በጣም አመሰግናለሁ ጋዜጠኛ ዮናስ ያን ካልን በኋላ ወደ ራሴን ማስተዋወቅ ልግባና እኔ ስሜት ግስቅጣው እባላለሁኝ ጋዜጠኛ ዮናስ የጋዜጠኝነት ታይትል ሰጥተኛል ጋዜጠኛ አይደለሁም ግን አክቲቪስት ነኝ ስላገሬ በጣም እቆረቆራለሁኝ ስላገሬ ችግርና ሁኔታዎች ሁሉ ለብዙ አመታት እንግዲህ ታዲያ ያለ ማለት ነው ጋዜጠኝነት የሚለውን ያመጣውበት ምክንያት ምንድነው በፊት እንግዲህ ኢሳት የኢትዮጵያን ትግል በሚዲያ ደረጃ አሜሪካን ሆኖ ሲመሩ በጣም ብዙ ትግሎችን ሲያደርጉ አሜሪካን ውስጥ ያሉ የተለያዩ ግብረ ኃይሎች ለህዋትን ሲቃወሙ እንደና አበበ ገላው የመሳሰሉት ጋዜጠኞችና የሚዲያ ተቋማት ጭምር ብዙ ትግል ሲያደርጉ ከጀርባ እንደነበርሽ ስለማቅ ነው ድምጽሽም እኮ ይሰማ ነበር በሚዲያ በተለያዩ ንባቦች በመሳሰለውና ምንም እንኳን ትግሉ የጋዜጠኝነት እንትንሽን ይዞት ባይወጣውም በወቅቱ ግን የራስሽ ሚና ስለነበረሽ ነው እንደ ጋዜጠኛ ያስቀም ሁለተኛ ነገር ደግሞ አሁን ወደ ኢትዮጵያ መጥተሽ ደግሞ ከዛው ሙያ አልወጣሽ በዛው ስለምትሄጂም ጭምር ነው ስያሜውን የተጠቀምኩበት እሺ እጅግ በጣም አመሰግናለሁ እንደዛ ስላልከኝ ኤኒዌይ ግን አው ዋሽንግተን ዲሲ ውስጥ ለ30 አመታት ኖር ያለሁኝ በተለያዩ በኢትዮጵያ ጉዳዮች ውስጥ እንዳልከው ሳተፋለሁኝ በጋዜጠኝነትም ቦታ ብትለው የጋዜጠኝነትን ታይትሉን አንያዘው እንጂ ከመጀመሪያ ባሉት በ20 አመታት ውስጥ ባሉት ጊዜያት ውስጥ በኢትዮጵያ በይቅርታ በአሜሪካን ውስጥ ምንም አይነት የቴሌቪዥን ወይም የሬዲዮ ሚዲያዎች አልነበሩም ከዚህ ከለውጡ እንቅስቃሴ ጀምሮ ኢትዮጵያን የሚወክሉ ማለት ኢትዮጵያን የሚወክሉ ግን ከለውጡ በኢህአደግ ዘመን ማለት ነው ለ27 ዘመናት ውስጥ የተለያዩ የተቋሚ የኢትዮጵያ ሬዲዮኖች አሉ የተለያዩ ቴሌቪዥን ተቋሞች አሉ ግን ስለ ኢትዮጵያ ወይም ስለ ኢትዮጵያ ህዝብን ሆኖ የሚያገለግል ምንም አይነት የቴሌቪዥን የኮሚኒቲው ተቋም አልነበረም ከዛ ውስጥ እነ ሰዓት ከመፈጠራቸው ከመምጣታቸው በፊት አንድ ኢሲኤን የሚባል አስተውሳለው ነፍሳቸውን ይማር ጋዜጠኛ ሙልጌታ እነታማ የመሰረቱት አንድ ቴሌቪዥን ጣቢያ ነበር ከዛም በኋላ ደግሞ ወደ 2002 ላይ ወደ 97 የምርጫው ጊዜ አካባቢ አንድ ኤንቢኤስ የሚባል ቴሌቪዥንም ተቋቁሞ ነበር እና በዛ ውስጥ ለሁለት ሰዓት የሚሄድ ነበረ በአሜሪካን ቴሌቪዥን ጣቢያ የሳተላይት ቴሌቪዥን ተቋቁሞ ነበረ እና ብዙ ኢትዮጵያኖች ተሳትፎ አድርገውበት ነበረ ትላልቅ ሰዎችም የቦርድ አባላት በመሆን የኤንኤቢኤስ ይባላል ኢትዮጵያ ኔትወርክ ብሮድካስት ሰርቪስ የሚባል ቴሌቪዥን ተቋቁሞ ነበር እዛ ላይ ለሁለት ሰዓት ማካሄድ ጀምሮ ስራውን ስለ ኢትዮጵያ በሃይማኖትም በሁሉም በፖለቲካውም በሁሉም የሚገባ የሚዳስስ ነበር ከዚህ የሚሄዱ ከኢትዮጵያ የሚሄዱ ጋዜጠኞች ተሳትፎ ሲያደርጉበት ነበር እዛ ቴሌቪዥን ግን ብዙ ሊሄድ አልቻለም ያ ቴሌቪዥን ጣቢያ እና ይከፈልበታል በኋላ የቴሌቪዥኑ ባለቤት እኔ ያንን ቴሌቪዥን እንድመራው መጥቶ ጠየቀኝ ከዛ በኋላ እንግዲህ የጋዜጠኝነትን ስራ እና ደግሞ ፍቅር ሊያድርብኝ ይቻለው ከዛን ጊዜ ጀምሮ ነው እኔ የራሴ የስቶር ሱቅ ውስጥ ነበረኝ ያን ሱቅ ሸልፉን አውርጄ አረንጓዴ ቀለም ቀብቼ ስቱዲዮ አረኩት ራሴው ነበርኩ ዜናውን ማቀነባብረው ራሴው ነበርኩ ዜናውን ማነበው ኤዲቲንግ የለም ምንም የለም ግን በትልቁ የአሜሪካን ቻናል በቻናል 90 ላይ የኢትዮጵያ እንትን ይነገር ይታይ ነበር በጣም የሚገርመኝ ነገር አንዳንድ ጊዜ በመወጣበት ሰዓት አንዳንድ ነጮች መሆኑ አሜሪካኖች አይ ኖ ዲስ ፌስ ይላሉ ዌር አይ ኖ ዩ ምናምን ሳነባይተው ነው ማለት ነው እና እዛ ላይ ለጥቂት ጊዜ ተሳትፎ አድርጌ
በመጠኑ እንደ ለምሳሌ ያህል በዛን ዘመን በ97 የቅንጅት ምርጫ ጊዜ በጣም ፖለቲካው በጦዘበት ሰዓት ስለነበረ በጣም ህዝቡ ስለሀገሩ ማወቅ መስማት በጣም ፍላጎት ነበረው። እሳት የለ ማን የለ ያን ጊዜ ያን ዘመን ማለት ነው። እና በእኛ እኔ በኮምፒውተር እያወጣሁ በመለቃቀሙ ዜና ነበር ስለ ኢትዮጵያ ህዝቡ መረጃ የሚያገኘው። አዎ እንደዛ። እና ኢቨን እንኳን በዛን ወቅት ከምርጫው በኋላ የኢትዮጵያ የህዝብ ምርጫ ደጋፊ የነበረችው አና ጎሜስ አሜሪካን አገር ተጋብዛ በመጣሽ ጊዜ በመጀመሪያ እኔ ነኝ የኛ ቴሌቪዥን ነው የኤንቢኤስ ኢንተርቪው ያደረጋት እና ኢንተርቪው ያደርጋታለሁ። ይገርማል። እና ለካ ፍላጎትና ስሜቱ ካለ እውቀትና ታይትል እንትን አይፈልግም ማረግ ወይም ደግሞ ዲግሪና ዲፕሎማ አይጠይቅም። እና ፍላጎቱ ስላለኝ ኢንተረስቱ ስላለኝ እኔ መጻፍ እንጂ ብዙ መናገር አልችልበትም በእውነት የመናገር እንትኑ ሳይሆን የመጻፍ ችሎታ አለኝ። መለቅለቅ ወዳለሁኝ ጥሩም ቢሆን ባይሆንም ያችን ተማማነት አና ጎሜዝ የመጣሽ ጊዜ ለመጀመሪያ ጊዜ አሜሪካን ተጋብዛ በመጣሽ ጊዜ ቁጭ አድርጊያት ኢንተርቪው አድርጊያታለሁኝ። ከዛም ደግሞ የተለያዩ የማህበረሰቡ ክፍል አባላቶች ለምሳሌ በሙዚቃው ዓለም በሃይማኖትም አሉ ያንዳንድ ሰዎችን ኢንተርቪው ያደርጋቸው ነበር። ከዛ ያ ቴሌቪዥን ጣቢያ በየሳምንቱ ብዙ ነው የሚያስከፍሉት የነበረው። ያንን መቋቋም ስላቃተን ቴሌቪዥኑ ጣቢያው ተሸጠ እና ጣቢያው ተዘጋ። ስለ ከዛም በኋላ እንግዲህ ቆመ። እሳቶች መጡ እና አባይ ሚዲያ ላይ መሳሰሉ ሁሉ መጡ። አባይ ሚዲያም ላይ በአገለግል ነበር ረዳቸው ነበር ባልኝ ፍላጎትና ለህዝባችን ተደራሽ ለመሆን ድምጽ ለመሆን አባይ ሚዲያንም ረዳ ነበር። እሳቶችንም ከበስተጀርባ ያው አጋዣቸው ነበርን ሰፖርተራቸው ነን እንደረዳ ነበር። ሚዲያ የለንም ነበር። ወደ ለውጡ አካባቢ ሉሰድሽና ዶክተር አብይ ወደ አሜሪካ በመጣበት ሰዓት ምን ተሳትፎ ነበርሽ? አዎ ጥሩ ጥያቄ ነው። ዶክተር አብይ ወደ ኢትዮጵያ ለመጣት ወደ አሜሪካ ለመጣት ይቅርታ በነበረበት ጊዜ እኛ የኢትዮጵያን ኤምባሲ ለ30 አመታት ረግጠን አናውቅም በሩንም ለተቃውሞ ካልሆነ በስተቀር ግቢውንም አይቼው አላቅም። ግን ከደርግ ከተገለበጠ በኋላ ኢህአዴጎች ከገቡ በፊት ሳይገቡ በፊት ደርግ በነበረበት ጊዜ እኔ ወደ አሜሪካን ገና መግባቴ ስለነበረ የምኖረውም በኮሎምቢያ ሮድ በ18ኛው መንገድ ማዕከል ኮሎምቢያ ሮድ ላይ ስለነበር የምሰራውም የምኖረውም ለኢትዮጵያ ኤምባሲ በጣም ቅርብ ነበርኩኝ ከደርግ ኢህአዴጎች ከመግባታቸው በፊት። እና ሁልጊዜ ገና ጋር ከሀገሬ መውጣቴም ስለነበረ ፍቅሩና ስሜቱ ትኩስ ስለነበረ እጨነቅ ጠበብ ስለነበር የግድ ሁልጊዜ እዛ ኢትዮጵያ ኤምባሲ ሄድ ነበረ። ቤት ያጠገብ ስለሆነ ካላሮማ ሮድ ይባላል የኢትዮጵያ ኤምባሲ የነበረበት ቦታ። እና ይሄድና ከኢትዮጵያ የሚመጡ ጋዜጦች አዲስ ዘመን ምናምን በቃ ሁሉንም ቁጭ ብዬ አንብቢ ወሬም ካለ አውርቼን ከዛ ይወጥ። ከዛ ልክ እነሱ ሲገቡ በእነሱ ተወረረ። አዎ። እና ኤምባሲው ተገለበጠ። ማነው ያኔ ኢትዮጵያ ኮሚኒቲውና ያለው አስተዳደር ተለያየ። በቃ ከዛን ዘመን ጀምሮ ከካላሮማ ጀምሮ እስከዛ ኢንተርናሽናል ድራይቭ እስከሚሄድ ተሰርቶ እስከሚለቁ ድረስ የኢትዮጵያ ኤምባሲ ዞር ብዬ ማይቻል አቅም ካለ ተቃውሞ ሰልፍ ከማድረግ በስተቀር እና ገብቻ አላቅም። እና ለመጀመሪያ ጊዜ ዶክተር አብይ ይመጣል ተብሎ ኮሚቴ ተቋቁሞ እንትን ሲባል በአባይ ሚዲያ በኩል ዜናው ደረሰኝ። ሄድን ማለት ነው። የቦርድ የኮሚቴ ስብሰባ ተጠርተን የሚዲያ አዘጋጅ የሚዲያ ስብሰባ ተጠራ በአምባሳደር ካሳ በዘመኑ በነበሩት አምባሳደር እና ስብሰባ ተደረገ። እዛ ላይ ኮሚቴ ተመረጥንና እኛ በሚዲያ በኩል ያለውን አስተባባሪነት በኩል ተመራርጠን ቦታ ተሰጠን። እና እኔ ብዙውን ቁጭ ብዬ
የማላቆን ያልሰማሁት ሁሉ ተነገጠመኝ ማለት ይሄን ያህል ሚዲያ ይኖራል ብዬ አላሰብኩትም። ከ80 በላይ ሬዲዮን፣ ጋዜጣዎች፣ ከዩቲዩበር ሌላ ብዙ አሉ፣ ብዙ አሉ ሬዲዮኖች በአሜሪካ ለብዛት። ያኔ ነው የማውቁ ማጋጣሚ ትክክል። አዎ ትክክል። ያኔ ነው ያወቅናቸው። የደወልኩኝ ጣራ ነበር በየትኑ የተቋሚዎቹንም የደጋፊዎቹንም የተለያዩ የማህበረሰብ ሬዲዮኖች ማህበረሰብ ብቻ አጋጥረኝ። አዎ አዎ ነው። የኢትዮጵያ ኮሚኒቲ ሬዲዮኖች ቴሌቪዥን ነው እንጂ ሌላው ሬዲዮኖች ሁሉ አሉ። በጣም ብዙ እና ወደ 83 አሰባስበን ከዛው ስነጥሩ የወጡት ወደ 50 ገደማ የተገኙ አሉ። እና ብዙ አሰባስበናል። ያን ያህል ሚዲያ ያለው እንትን እንዴት ለኢትዮጵያ በደንብ አይወራም የሚለው ነገር ከዛ ነው መነሻዬ እንግዲህ የሆነብኝ። ይሄን ያህል ሚዲያ ያላት ሀገር ጋዜጦች፣ ቴሌቪዥኖች፣ ኢቭን የአሜሪካን ጋዜጠኞች ማለት ኢትዮጵያኖች ሆነው የአሜሪካን ቴሌቪዥን ስቴሽን ውስጥ ሁሉ የሚሰሩ ማለት አሉ፣ ብዙ አሉ። ኤርትራኖችም እንደዛው እና ግን አናቃቸውም ነበር። እኔ ሰምቼም አላቀደም። በዛ ምክንያት ግን ብዙዎቹ ሊተዋወቁ ይችላል ማለት ነው። ልንተዋወቅ ቻልን። ዶክተር አበይ በመጣ ጊዜ ያ ሁሉ ሚዲያ አንድ ላይ ተገናኘን ማለት ነው። በቃ ተገናኘን። ያን ነገር አንቺ ነበርሽ ስታስተባብሪ አስተባባሪ ነበርኩኝ። እየደወልኩ መጣራቸው የነበረ እንድትገኙ እያልክ ደብዳቤ መነጽፍ ምናስተባበር እኛው ነበር። እኔው ከግሩፕ ነበር ማለት ይችላልኝ። አዎ ይገርማል። በጣም ጥሩ አጋጣሚ ነበር። በተለይ ያኔ ለውጡስ በሚመጣበት ሰዓት የዶክተር አብይ አሜሪካን ጉዞዎች ማንረሳው አጋጣሚ ነው። በጣም በርካታ ተቃዋሚዎችን አንድ ያደረገና እጅግ በጣም ዓለም የተደመመበት ትዕይንት የተፈጠረበት ሁኔታ እንደነበር እናስታውሳለን። ያኔ የነበረውም የህዝብ ፍቅር የሚገርም ነበር እና ዛሬ ላይ ሆነን ደግሞ አንዳንድ ነገሮችን በምናስተውልበት ሰዓት ያንን ስናስታውስ እጅግ በጣም የሚገርም ትዕይንት ሆኖ ነው የምናየው። እና እንደው የኢትዮጵያ ኮሚኒቲ ሬዲዮ ቴሌቪዥን በውጭ ሀገር ያሉ በጣም በርካታ ኢትዮጵያውያን፣ በሚሊዮን የሚቆጠሩ ኢትዮጵያውያን የመረጃ እጥረት ክፍተት እንዳለባቸው የሚያሳዩ ናቸው። ምክንያቱም ብዙዎቹ አሁን እንደነ ሲኤንኤን፣ አልጀዚራ የመሳሰሉት የመረጃ ጨዋታቸው ሀገርን እስከ መገልበጥ፣ መሪን እስከ መገልበጥ፣ ችግሮችን በራሳቸው በሚፈልጉበት መንገድ እስከ ማድረግ ይደርሳል። ና ኢትዮጵያ ግን እንዲህ ለእሷ የቆመ ሚዲያ በዓለም አቀፍ ደረጃ አለመኖሩ ክፍተት እንደሆነ በተደጋጋሚ ይነሳል። ና ምን አሰብሽ ታዲያ አንቺ አሁን ወደ ኢትዮጵያ ስትመጭ ምን ይዘሽ መጣሽ? እንግዲህ ያው ለጥሩ ጥያቄ ነው። አመሰግናለሁ ጋዜጠኛ። እንግዲህ መነሻ የምን መሰለ ባለኝ ከመኖር ብዛት ማለትም የእድሜን ከፊል በሙሉ የኖርኩት አሜሪካ ነገር ነው። በዋናው ከተማ በዋሽንግተን ዲሲ ውስጥ ነው። ብዙ የማላየው ነገሮች የሉም። እንደገና ደግሞ ከህብረተሰቡ ጋር የሚያገናኝ ብዙ ነገሮች አሉ። እኔ ብዙ ጊዜ ለማንኛውም ለመስሪያ ቤትም ሆነ ለመንግስት መስሪያ ቤትም ተቀጥሬ ሰርቼ አላቅም። ራሴን በራሴ ነው ማስተዳደር የነበረው። በተለያዩ የንግድ ተቋማት ውስጥ ንግድ በንግድ አለም ላይ ነበርኩኝ። ራሴን እየጎዳሁኝ ነበረ። ኢቭን በምሰራቸው ስራዎች ማለት በንግድ ተቋሚ ውስጥ ሰክሰስፉል እንዳልሆን ያደረገኝ ብዙ ምክንያቶች ሁሉ አሉ። ያ ምንድን ነው? ለምሳሌ አንድ ነጋዴ ሱቁን ጥሎ ሰላማዊ ሰልፍ ባንዲራ ለብሶ አይወጣም። እኔ ግን ሱቄን ቆልፌ ነበረ ሰላማዊ ሰልፍ ሁሉ መውጣውና። አዎ ያ ሁሉ እንግዲህ ከነበረን የአገር ፍቅር ስሜትና ከነበረን ለውጥ ፈላጊነት ህዝባችን ስቃይ ላይ እንዳለ የሚሰራው ግፍና ሰብአዊ ርራይ በጎደለው መልኩ የህዝቡ መንገላታት፣ የህዝቡ ስቃይ እንሰማለን ዴይ ባይ ዴይ። እንደገና ደግሞ እንደምትሰማው ብዙ የእንትኖች የዜና እንትኖች ተፈጥረዋል። እንደነ ዩቱብ አይነት ምናምኑ ሁሉ የሚዲያውንትን ቴክኖሎጂ በጣም ፈጠነ። በብዙ ነገር ትሰማለህ፣ ያስጨንቀሃል እና አርፎ መተኛትም አይቻልም። ግን እኔ እዛ የዲሲ ነዋሪ በመሆኔ ሴንተር ላይ በመሆኔ ደግሞ የኮሚኒቲው ችግር ደግሞ በጣም አያለሁ። ማለትም ብዙውን ወጣቶች መጥተው እዛ ሀገር ሆምለስ ሆነዋል። ብዙዎቹን አንድም ሆምለስ ከዚህ በፊት የቆየ ነው ይሄ የምነግርህ ሜዳ ላይ ተኛ የነበረ ልጅ
ወደ ሀገሩ እንዲገባ አድርገናል። እኔም ሆንኩኝ ኢትዮጵያኖች ወገኖቼ ተባብረን ከሜዳ ላይ እንስተን ሀገሩ እንዲገባ አድርገናል። ስደት ሄዱ ማለት ነው? ሄደው እዛ ሜዳ ላይ በመተኛት 7 አመታት ቀንና ሌሊቱን ጨለማና ብርሃኑን ለይቶ አቅም ነበር አንድ ወገናችን። አሁን በሞት ተለይቶናል የለም። እሱን አንስተን ኢትዮጵያኖች ወገኖቻችን አንስተውት ለሀገሩ አብቅተነው ነበር። እስከዚህ ድረስ ችግሮች ነበሩ ማለት? በጣም አሁንም የባሰ ችግር ነው ያለው። ዲሲ አካባቢን ብነግርህ ያሉ ኢትዮጵያን ሴቶችም ወንዶችም ሆምለሶች ናቸው በብዛት። ቤት የላቸው፣ መጠለያ የላቸው። ሲቀጥል ደግሞ የመረጃ ክፍተትም እንደዚሁ ነው። ኢትዮጵያ ኮሚኒቲ ጠንካራ ኮሚኒቲ የላት እንደ ሌሎች ኮሚኒቲዎች። ስፓኒሽ ኮሚኒቲ፣ የራሻ ብትል፣ የጀርመን ብትል ጠንካራ ኮሚኒቲ አላቸው። የተጠናከረ በሀብት ሁሉ የተደራጁ እስከ ባንክ ሁሉ የሚያሰራ እንትን ያላቸው ናቸው። የሌሎች ሀገሮች ሁላችንም ኢሚግራንት ነን። ጀርመኖችም ብትል፣ ፈረንሳይ ብትል፣ ጣሊያን ብትል፣ ሁሉም ግን እነሱ ሁሉ የተደራጁ ናቸው። በሚዲያም በኩል ደግሞ ራሽያዎች፣ ጀርመኖች፣ ቻይናዎች፣ ሜክሲካኖች ሆነው ማለት ነው የተለያየ ሚዲያ አላቸው። በራሳቸው በኮሚኒቲያቸው የተቋቋመም በግለሰብ የተቋቋመ የራሳቸው ሚዲያ፣ የራሳቸው ባንክ፣ የራሳቸው ቢልዲንጎች ሁሉ አላቸው። እኛ ግን አንድ የመሰብሰቢያ አዳራሽ ክርስትና ብትል፣ ሰርግ ብትል፣ ለሐዘን ብትል አንድ በዲሲ ውስጥ ነው የምነግርህ፣ አንድ የተደራጀ ቋሚ የሆነ የኮሚኒቲ መሰብሰቢያ አዳራሽ እንኳን የሌለን ጠንካራ ኮሚኒቲዎች አይደለንም። ህዝባችን በጣም ከመጠን በላይ በዝቷል። ድሮ ከ400 እስከ 450 ሺህ ነበርን። አሁን ከጊዜው ብዛት ከመርዘሙ የተነሳ በብዙ ወደ ሚሊየን ሳንጠጋ አንቀርም በዋሽንግተንና ዲሲ አካባቢዋ። ግን በዚህ ውስጥ ኮሚኒቲው እየበዛ በሄደ ቁጥር ተጠቃሚነትን ማግኘት አልቻሉም። ማን ከመንግስትም ከኮሚኒቲውም መረጃ የለም፣ ምንም አይነት መረጃ። ብዙዎቹ ይመጡና በስደትም ይመጡ፣ በሜክሲኮም አድርገው ይግቡ፣ በቀጥታም ይግቡ፣ በተዘዋዋሪ ከገቡ በኋላ እየታሰሩ ይለቀቃሉ። የሚያሳርፋቸው የለም፣ ሆምለስ ይሆናሉ። ሌሎቹም ደግሞ በቀጥታ ስፖንሰር ማግኝተው ይገቡና ስፖንሰሮቻቸው ይጠፉባቸዋል፣ ወይም አይቀበሏቸውም፣ ወይም ከተወሰነ ጊዜ በኋላ ይወጣሉ። ስራም ሳያገኙ እየተንከራተቱ እያበዱ ጠጪ ሰካራም የተለያዩ ወንጀል ሲፈጽሙ ይሰማል፣ ይታያል። ይሄ ሁሉ በአንድ ቆሞ የሚያስተባብር ጠንካራ ኮሚኒቲ የለንም። የሚያስተባብር አሁን ቢኖረን ኖሮ የአሜሪካን መንግስትም ብዙ አይነት የተለያዩ እርዳታዎች የሚሰጡ የተለያዩ ገንዘብ ባጀት ሊመድብ ይችላል። የአሜሪካን መንግስትም እርግጠኛ ነኝ። ለምን የተለያዩ ለምሳሌ በጤና በኩል ብትል ኢንሹራንስ፣ በኢሚግሬሽን በኩል ኢሚግራንቱ የውጭና የአሜሪካኖች ነው። ለምሳሌ ካቶሊክ የሚባል ድርጅት አለ። የካቶሊክ ድርጅት ነው ለሚግራንቶቹ ለሚመጡት አሳይልም ለሚሆኑ ጠበቃ እያዘጋጀላቸው የጤናንትን እየሰጣቸው የምግብንትን እያደረጉላቸው ኬዛቸው እንዲከታተሉ ራሳቸውን የካቶሊክ ድርጅት የሚባል አለ። ይሄን ሁሉ ኢትዮጵያኖች የሚያገኙትን እድል ጠንካራ ኮሚኒቲ ቢኖረን ኖሮ የለም። ሌላው ደግሞ ኢንፎርሜሽን የሚሰጥ የሚዲያ አውታር የለንም። አሁን ሰው ያለው ተጠምዶ ያለው የተለያዩ የዩቲዩብ ቻናሎች አሉ። በጎሚውም መጥፎሚውም ሁሉ ነገር ብቻ እዛ ላይ ነው። አዎ፣ ደግሞ ሌላው የተለያዩ የሬዲዮ ጣቢያዎች አሉ። እነዛ በዘር ስም ይህንን በመጥቀስ እንኳን ልወቀስ አይገባኝም፣ በዘር ስም ተቋቋሙ በብሔር እየተቋቋሙ ናቸው። ትግሬ ኦንላይን ትላለ አስማ ምንድን ነው ኦሜን ምናምን በቃ እንደዚህ አይነቶች ናቸው ያሉትና ኮሚኒቲውን የሚበርዝ እንጂ የሚያሳስር አይደለም። ኮሚኒቲውን የሚያገናኝ ስለ ኮሚኒቲው የሚያስብ የሚያገናኝ አንድነትን የሚያመጣ ምንም አይነት ቋሚ ሚዲያ የለም። ያው ሰዓት ነው ያለው። አንድ ኢቢኤስ የሚባል አለ። ኢቢኤስ የኢንተርሰመንት ነው። ስለ ኮሚኒቲው ችግር እኔ አላቅም፣ የሰማሁትም የለም። ግን ኮሚኒቲው በጣም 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 መረጃ ይፈልጋል። ሌላው ደግሞ ከመረጃ ማጣት የተነሳ ሰው ለምሳሌ
እንበል እንትን የኦንላይን ላይ ለመግባት የኢንተርኔት አጠቃቀም እንኳን ማቁ ብዙ ሰው አለ። እዙ አሜሪካን ሰው ነው። አዎ ለምሳሌ እኔ በጭንቅላቴ ውስጥ ገብቶ አንድ እስከ ሁል ጊዜም እስከ ማም እንደዚህ ነገር ውስጥ እንደገባ ያደረገኝ አንድ ምሳሌ ብጠቅስል ደስ ይለኛል። አንድ ቀን ወደ ሲልቨር ስፕሪንግ ሜሪላንድ ሄጄ ነበር። ስመለስ ወደ ባቡር ጣቢያው ለመግባት ዳር ላይ ቆማለች መሀከለኛ እድሜ ላይ ያለች ኢትዮጵያዊት። እኔ እንግዲህ ጨለምለም ስላለ አለየኋት። አልፊያት ወደ ስቴሽኑ ልገባ ስል ተከተለችኝና ጠራችኝ። ጠርታኝ ኢትዮጵያዊት ነሽ አለችኝ። ዞር ብያየኋት። አሁነኝ አልኳት። ምን ነው አልኳት። ምን ልርዳሽ ስላት ጊዜ እባክሽ ተቸግሬ ነው ስትለኝ፣ ያው መጠለያ ማደሪያ መስሎ የተለመደ ስለሆነ ይሄ ነገር ማየት መስማት፣ በቃ እንግዲህ መጠለያታ እንድረዳት ይሆናል ብዬ መልስ አልኩኝና፣ ምን ልርዳሽ የኔ እህት፣ ምን ሆንሽ፣ ምን ሆንሽ፣ አይዞሽ አይክፋሽ፣ ምንድን ነው ስላት፣ እባክሽን በዚህ ስልኬ ላይ ይሄ አሁን የቆምንበትን ያለሁበትን አድራሻ ቴክስት አርጊልኝ አለች። እሷ ቴክስት ማድረጋት? አዎ። ከዛ ድንቅጥ አልኩኝና ውህ አምጪ ስልክሽን አልኳትና ሲልቨር ስፕሪንግ ስቴሽን ብዬ ቴክስት አረኩላት። ከዛ ለማን ነው ግን አልኳት። ላሰሪዎች ያለች እና አሁን አንቺ ይህን ቴክስት ማድረግ አቅቶሽ ነው ስላት ጊዜ አሁን መጻፍ አልችልም አለች። በጣም ልቤ ተነካ። ከዛ ይህ እንደውም ጥያት መሄድ አልፈለግኩም። ሰዎች እስኪመጡ መጠበቅ አለብኝ አልኳት። ለምን ካልመጡላት እንደገና ወይ ቴክስት አደርግላታለሁ ወይም አነጋግርላታለሁ በስልክ ወይም ደግሞ ይዣት ወደ ቤት እሄዳለሁ፣ ማደሪያም ከሌላት ማለት ነው። ያን በማለት እነሱም ወዲያው አልቆዩም፣ እዛው አካባቢ ናቸው መሰለኝ። ወዲያው መጡና ፒክ አረጓት። ቆሜ አይቼ እስከ መጨረሻ አይቻት ነው የሄድኩት። ተሰማኝ። ምን ማለት ነው ይሄ? እንግዲህ ቴክስት ማድረግ አለመቻሉ አለመቻሏን አስብ። እንግዲህ ከዚህ የከፋና በጣም የከበደ ችግሮች እንዳሉ በዚህ እንኳን በትንሿ ተገንዘብ። የሚገርም ምሳሌ። እና አሁን ሴንተር ቢኖረን ኖሮ አንድ ቋሚ ሴንተር ቢኖረን ኖሮ እዛ እየሄዱና ኢንፎርሜሽን ይሰጣጣሉ፣ ዳይሬክሽን ይነገራቸዋል፣ የማስተማሪያ ቦታ ይኖራል። ከዚህ እንደዚህ እንደዚህ ችግር ቢገጥማችሁ እንደዚህ እንደዚህ አድርጉ፣ እንደዚህ እንደዚህ 911 ደውሉ ይባላል። ሌላ 911ስ እንዴት አድርገው ነው የሚደውሉት? አየ እና ብዙ የተለያየ በጣም ከባድ ከባድ ችግሮች አሉ። ወላጆች ደም ያለቅሳሉ፣ ልጆች ያለቅሳሉ። በየእስር ቤቱ ስንት ወጣት አለ። ችግር ሰፊ ነው። በጣም በጣም ሰፊ ነው። በእስር ቤት ውስጥ ስንት አለ? በየቀኑ ስንቱ ዲፖርት ይደረጋል? በየሆስፒታሉ ስንቱ ታማሚ አለ? በየነርሲንግ ሆሙ ስለ ሀገራቸው ምንም የማይሰሙ በወጣትም ደረጃ በለው በእናቶችም በአባቶችም በአያቶችም ነርሲንግ ሆም ውስጥ ያሉ አዛውንቶች አሉ። በምን ይሰማሉ? ምንም ነገር ማንም ስለ ሀገራቸው የሚነግራቸው የለም። ስለሚያውቁት ነገርም የለ። ሌላው በየመጠጥ ቤቱ በሺሻ ሀሺሽ፣ ይሄ ደግሞ ምንድን የሚጨሰው ሺሻ ይባላል። እሱን እያጨሱ ስንት ወጣት ያብዳል፣ ስንት ወጣት ክሬዚ ይሆናል። የኢትዮጵያኖች መኪና በየቀኑ ይሰበራል። በየቤተ ክርስቲያን አካባቢ እሁድ እሁድ ብታይ መኪናዎች እየተሰበሩ ነው በተለያዩ ወንጀሎች። አዎ ኢትዮጵያዊ ነው ስም የሚጠራው። በእያንዳንድ ቴሌቪዥን ስቴሽን ኢትዮጵያዊ ነው እንዲያደረገ ዘረፈ፣ ገደለ፣ እናቱን ገደለ ምናምን፣ የተለያዩ በጣም በጣም ዴንጀርና መጥፎ መጥፎ ዜናዎች ሁሉ ሲነገር ትሰማለ። የኢትዮጵያ ጥሩ ጎኗስ ማን ይናገርላት? ስለ ካልቸራችን፣ ስለ ባህላችን እኛ መጥፎ ህዝቦች አይደለንም፣ ጥሩ ህዝቦች ነን። ለቀረቡንም የውጭ ሀገር ዜጎች በጣም ወርቅ ህዝቦች ነን። እርስ በርሳችን ነው እንጂ ማንግባባው ማንስማማው። ለውጭ ሰዎች በጣም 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 ስዊት ነን የምንባለው፣ ጥሩ ህዝብ ነው የምንባለው። ግን አንስማማም፣ እርስ በርሳችን አንግባባም፣ አንዱ አንዱን መርዳት አይፈልግም። ብዙ አሁን ሁሉ ነገር የተራቀቀ ጊዜ ነው። ቴክኖሎጂም ተራቀዋል። ብዙ ነገር ኢንፎርሜሽን መስማት ትችላለ፣ የተለያዩ ነገሮች ማግኘትም ትችላለ። ግን በዛም በዛም በላይ ስንቱ በየመንገዱ እየወደቀ ነው። በየቤተ ክርስቲያኑ በብዛት ደግሞ ቤተ ክርስቲያኖች ተስፋፍተዋል በብዛት። እንዲሁም ሲባል ሁሉ እንደ ሰቨን ኢለቨን ነው ቤተ ክርስቲያን የተስፋፋ ነው የሚባለው ሁሉ እና በጣም አሁን ኮሚኒቲው በጣም በስቷል። ኮሚኒቲው እንደ መብዛቱ ደግሞ ምንም አይነት አገልግሎት የለም።
ሰርቪስ የለም። አዎ የመረጃ የለም። በኢሚግሬሽን በኩል ብትሄድ ስለሚ በኢሚግሬሽን በኩል አሳይለም የሚጠይቀው ለዲቮርስ የተዘጋጀው ለሌላ ለማህበራዊ ኑሮ ለማንኛውም የግድ ጠበቃ ያስፈልጋል። የኢሚግሬሽን ሰው የህግ ሰው ያስፈልጋል። ሚዲያ ቢኖረን ኖሮ ግን ስለ ህግ ስለ ሀገሪቱ ህግ ስለ አሜሪካንም ህግ ስለ ሀገራችንም ህግ ጠንቅቆ የሚያስረዱ የጠበቆች አጣጫ ሰጪ የሚሆን የጠበቆች ቡድን በዛ ቴሌቪዥን ላይ ሊኖር ይገባል። በጤና በኩል እንበል ብዙ የተለያዩ ጤና ጣቢያዎች አሉ፣ የአሜሪካኖችም አሉ፣ የኢትዮጵያኖችም በኢትዮጵያኖች የሚከፈቱ ክሊኒኮች አሉ። ስለዛም ደግሞ ጠቅላላ አድርጎ ደግሞ በጤና አኳያ የሚያስተምር አንድ ፕሮግራም መኖር መዘጋጀት አለበት። በህፃናቶች ጉዳይ እንደዛው፣ በሴቶችም ጉዳይ እንደዛው፣ በሃይማኖትም ጉዳይ እንደዛው፣ በህብረተሰቡ በቃ በሶሻል ላይፉ አንድ ነገር ሚዲያ ይፈልጋል። የዚህ ኮሚኒቲው እና እሱ ነው ትልቁ ክፍተት። እንግዲህ ወደ ኢትዮጵያም የመጣሽበት ትልቁ ነገር ይህንኑ ሐሳብ እውን ለማድረግ ነው። የኢትዮጵያ ኮሚኒቲን በሚዲያ ለማሳሰርና አንድ ለማድረግ እንቅስቃሴ ያደረግሽ እንደሆነ ነው ቀደም ሲል ያጫወትሽኝና አድማጮቻችን፣ ፕሮግራማችን እሳይ የተሰኘው ሳምንታዊ ፕሮግራማችን ነው። ከትግስት ቅጣው ጋራ ነው ውይይት እያደረግን የምንገኘው። እሳይ የሬዲዮ ፕሮግራም ንዋይ ደበበ ሙዚቃን ስንሰማ ታታሪነትን በተለይ ደግሞ ለአንዲት ኢትዮጵያዊ በራሷ ጉልበት አቅም ደክማ ጥራ ግራ ለምትኖር የተዘፈነ ግጥምና ሐሳብ ያለው ነው። ምንድነው ትዝታሽ እዚህ ሙዚቃ ላይ ያለው? በአሜሪካን ሀገር ጋዜጠኛ ዮናስ በጣም ነው ማመሰግነ። በእውነት ይሄ ከባድ ሜሞሪ ነው የሚያስከትለው የሚያመጣው። እንደምታየኝም በይን አምጥቶታል። በማስታወሳችሁም በእውነት እጅግ ልዩ ስሜት ነው የተሰማኝ። እምባዬም እየመጣብኝ ያለሁት ይሄ ዘፈን ብዙ ነገር ያስታውሰኛል። ባሳለፍኩት አይዞሽ አዎ፣ ምክንያቱም በሙዚቃው ውስጥ ያለውን በተለይ ደግሞ በስደት ውስጥ ሆነሽ በጥረትና በትግል በታታሪነት መኖር እንደሚገባ የሚያሳይ ነው። ለብዙ ኢትዮጵያውያን ሴቶች ለብዙ ኢትዮጵያውያን ኮሚኒቲ ትልቅ ትምህርትና ትርጉም ያለው ነው እና ከዛ አንጻር ይመስለኛል እንግዲህ አንቺም ይህን ሙዚቃ በትዝታ ወደ ኋላ መለስ ብለሽ የምታስቢ። አዎ እንግዲህ ዋጥ ላርገውና ስሜቴ ስሜታዊ ስለሆንኩኝ ይቅርታ አርጉልኝ። አዎ በዛች በኖርኩበት በአሜሪካን አገር ውስጥ በስደት ህይወት ውስጥ በሰው ሀገር ውስጥ ብዙ ፈተናዎች አሳልፍ ያለው ለኑሮ ብዙ ታግይ ያለው እና እኔ በጣም ለፋተኛ ነበርኩኝ። በራሴ ነበር የምታገለው። ለራሴም ኖሬም አላቅም። ቅድምም ትንሽ ገለጥ አድርጌዋለሁኝ። ብዙ ኢትዮጵያውያንን ታግዢ ነበር፣ ትረጅ ነበር። አዎ ሀቅ ነው። የምኖረውም የምሰራውም ሴንተር ላይ ነበርኩኝ። የድሮ የኢትዮጵያኖች መገናኛ የነበረው ብዙሀን ኢትዮጵያኖች የምንገናኝባት 18ኛው መንገድ ይባላል ዋሽንግተን ዲሲ ውስጥ። እዛች ቦታ ላይ የማይመጣ ኢትዮጵያዊ የለም። በቃ ችግረኛውም፣ ደነኛውም፣ ቱሪስቱም ከዓለም ሁሉ የሚመጣው ኢትዮጵያዊ መሆኑ የሚገናኙበት እዛች 18ኛው መንገድ ላይ ነበር እና ትልቅ ሴንተር ነበር። ትልቅ የኢትዮጵያኖች ሴንተር ነበር። የኢትዮጵያኖች መንገድ ተብሎ ሊሰየም ታስቦ ስላልተፈቀደ ነው የተቀረጠ። እኔ እዛች መሀል ላይ ነበርኩኝ ያን ያህል አመት የቆየሁት የኖርኩትም። አሁንም እዛው አካባቢ ነው የምኖረው እና በዛ በምኖርበት አካባቢ ብዙ ውጣ ውረዶች አሉኝ። በራሴ ጥረት እኔ ለሰው ተቀጥሬም ወይም ደግሞ ለመንግስትም ወይ ለድርጅትም ተቀጥሬ ብዙ መሰርቻ አላቅም። ብዙም በራሴ ጥረት ነው። አንዱ ፌል ሲያደርግብኝ ወደ ሌላው ቢዝነስ እረማመዳለሁ። አንዱ ትግስት ጸጉር ቤት፣ ትግስት ሻይ ቤት፣ ትግስት ቡና ቤት፣ እንደገና ደግሞ ከፍ ሲል ወደዚህ ሙዚቃ ለመምጣት ይህን ሙዚቃ ያሳሰበኝ ከፍ ሲል ደግሞ ትንሽ እድገት አሳይቼ ደግሞ ተጣጥሬ ደግሞ መርካቶ የሚባለውን ሱቅ ገዛሁኝ።
እዛ አሜሪካ ነገር ነው። አዎ እዛቹ 18ኛው መንገድ ይሄ ሁሉ ድርጅቶች መከፍተው አንዱን ቢሲ ላይ ወደ አንዱ ቢዝነስ ገለበጣለሁ አንዱን ቢሲ ላይ ወደ አንዱ። አሃ ይሄ አሁን ታታሪነቱ እሱ ላይ ነው ያንቺ ጥረት ላይ ነው የሚያተኩረው ማለት ነው። አዎ አንዱ አልሰራ ካለኝ ወደ አንዱ ወደ የሚሻለው እስቲ እንትን ላለሁኝ እሞክራለሁኝ። ያን ጊዜ መጀመሪያ ጸጉር ቤት ስከፍት ጸጉር ቤት ብዙ ጊዜ እንዳሁን ብዙ ሰራተኛ አልነበረም ጸጉር ሰሪ ማለት ነው። ያኔ ጸጉር ሰሪ በማጣት ያን የመሰለ የጸጉር ስራ ለመዝጋት ይያለው ለምን በባለሙያ ማጣት በባለሙያ ማጣት ላይሰንስ ባል ካለ ላይሰንስ ካሉን ካትሰራም የሰው ጸጉር ማትነካም ዘጋውና የሰው ኃይል የማንኛውም ሰው መቀጠር መስራት የሚችለው ኮፊ ሾፕ በማድረግ ነው። በትንሽ ዋስቀይስ ኮፊ ሾፕ አድርጌ 24 ሰዓት ነበር የምሰራው 24 ሰዓት ለ7 days ሰራለሁኝ እዛች ትንሽ ኮፊ ሾፕ ውስጥ እና በመስራቴ እጄ ንግራስ መስዬ በመስራት ያለ ረፍት በመስራቴ ገንዘብ አገኘው እና ከበላይ ወደ ላይ ትንሽ ከፍ ብሎ መርካቶ የሚባል ሱቅ ነበረ ድሮ ገና በ90ዎች ውስጥ የተከፈተ የመጀመሪያው የኢትዮጵያኖች ሱቅ ልበለው ምንም ሱቅ በሌለበት ዘመን ላይ የተከፈተ ሱቅ ነበር። ሲሸጋገር እኔ ላይ ደረሰና እኔ ያን ሱቅ ገዛሁትና ከፋልኩኝ ማለት ነው። ከዛሽ ከትንሿ ወደዛኝ በዛን ሰዓት ላይ የማረሳው አንድ የሆነ ሰው የቅርብ ወዳጅ የሆነ እቁብ ጀምረን ነበር ትንሿ ሱቅ ላይ ያለን እቁብ እንጥል ነበር ያው ቁብ አልተቋረጠም እዛ የገዛው ትልቁ አዳራሽ መርካቶ የሚባለው ሱቅ ላይ ሊከፍል መጥቶ ያለኝ ቃላት እስከዛሬ ይደውልብኛል። በእውነት ከዚህ ዘፈን ጋር ያያይዤ ትዝታዬን እንትን የሚቀሰቅስብኝ የሱ ሰው አባባል ነው። ምን አለ ቁብ ሊጥል መጥቶ ነው እንዴ ደግሞ ይሄን የሚያክል ሱቅ ያዝሽ ገዛሽ ማን ነው ይሄን ሁሉ ያደረገልሽ ወይ ከበርቴው ወይም ባላብቱ ቡና ጠጥቶ ነው ወይስ ኬት አምጥተሽው ነው ይህን ልትገዢ ቻልሽው ሲለኝ ያዝኩትን እጄ እቃ ነው ከእጄ የወደቀው። ጥረትሽንና ልፋትሽን አይደለም ያየው በእንደዚህ በአቋራጭ እንትን ያልሽው ያቃል ግን እንዴት ከምን እንደዚህ ልትደርስ ቻለች ብሎ አንድ ሰው ባላሀብት መጥቶ ቡና ጠጥቶ ነው ወይስ ምን አርግሽ ነው ይሄን ልትገዢ ቻልሽ ከጅ ላይ ነው የወደቀብኝ እና ምንም ማሳልናገር ወጣልኝ ነው ያልኩት። በቃ ወጣልኝ አለቀስኩኝ። እንደዚህ ያቃል ጅና ግሪና ስመስዬ ለሀራ ሰዓት እየሰራውኝ የደከምኩኝ ራሴን ጥዬ ልጅነት ወዜን ሁሉ የለፋውበት ንብረት አልሰረኩኝ ፓርኪንግ ሎት ገብቼ አልሰረኩ ሰርቃል አልባለቁ አልሸረሙ አለጨስኩ አልዶረየሁ ለፍቼ እንዳገኘው እየተረዳ ለምን የሀብታም ስም ያነሳብኛል? ያ ነው ስሜቴ። ሙዚቃውን እንዴት ተጋበዝሹ? እና ይህንን ስሜቴን የሚያውቁ በዛን ዘመን በጣም በጣም ተወዳጅና እንትን የሆኑ ጋዜጠኞች አሉ። ሬዲዮ ጣቢያ አለ፣ ስሙም አገር ፍቅር ይባላል። የአገር ፍቅር ሬዲዮ። የአገር ፍቅር ሬዲዮን ጋዜጠኛ ንጉሴ ወልደ ማርያምን ሳታውቁት አትቀሩም። ታዋቂ ጋዜጠኛ ነው። ነፍሱን ይማርና ደግሞ አሁን በህይወት በሞት ተለይቶናል ጋዜጠኛ ደምስ በለጠ ኒጋ ይመጣሉ። ሁልጊዜ አበረታቶቼ ናቸው። ለምሳሌ ያ ቅድም ያነሳውልህ ሆምለስ ልጅ ሰለሞን የሚባል የረዳነው ልጅ በእነሱ ሬዲዮ ላይ ነው ቀርቤ እኔን የኢትዮጵያን ህዝብ ቀስቅሼ ወደ አገሩ እንዲገባ ያደረግኩት በአገር ፍቅር ሬዲዮ ጣቢያ ላይ ነው ተናግሬ ህዝቡ እንደ ጉድ ጎርፎ ያንን ልጅ ለአገሩ ያበቃ ነው። አገር ፍቅር በጣም የሚተባበሩ ነበሩ። የዛን ጊዜ በጣም የህዝብ የኢትዮጵያ ኮሚኒቲ ያዳምጠው ነበር። አዎ አዎ፣ ብዙም የሬዲዮን ጣቢያዎች የሉም ያን ጊዜ። በቃ እነዚህ ናቸው ደምስ በለጠ። እዛ ላይ ጋብዘውሽ ነው እነሱ? እዛ ሁኔታዬን አይተው ስለሚያውቁኝ እነሱም ሊመርቁልኝ መጥተው አይተው እንደዚህ ተባልኩ ብዬ ማልቀሴን አይተው ነው ወስደውኝ እዛ ስቴሽናቸው ጋብዘውኝ በመጀመሪያ ይሄ ዘፈን ነው ያሰሙኝ። ደግሞ አዲስ ገና ነዋይ ደበበ ራሱ ገና አዲስ እንዳወጣው ነው እና አንቺን ነው የሚመስለው ስለ ራስሽ የዘፈነው ነው የሚመስለው ብለው በጣም ነው ማመሰግነው። በዚህ አጋጣሚ ንጉሴ ጋዜጠኛ ንጉሴ ወልደማርያምን በዚህ አጋጣሚ አመሰግነዋለሁ። ጋዜጠኛ
ደምስ በለጣም በጣም የምወደው ወዳጄ ነው። ነፍሱን ይማረው ነፍሱን በገነት ያኖረው። እነሱ የመረጡልኝ ሙዚቃ ነው። አንቺነትሽን በደንብ የሚገልጽና ስራሽን የሚያንጸባርቅ በመሆኑ ነው። አዎ አዎ። እንግዲህ አርማዎቻችን ከትግስት ቅጣው ጋራ የምናደርገው ቆይታ ሳምንት እንደሚቀጥል ነው ሰዓታችን የሚያሳየው። የአንድ ሰዓት ቆይታችን እዚህ ላይ ሊገባደድ ግድ ይላል። ምክንያቱም ሰዓት ገደበን። ከትግስት ጋራ ያሉን የተለያዩ በተለይ ደግሞ ከኢትዮጵያ ኮሚኒቲ ጋራ በተያያዘ እዚህ ኢትዮጵያ ውስጥ ልትሰራቸው የመጣችው በጣም በርካታ ስራዎች አሉ። እነዛ ምን ይመስላሉ? ምን ተግዳሮት አጋጥማት? ከኢትዮጵያ ህዝብስ ምን ትፈልጋለች? ከመንግስት ጋራ እየሄደችበት ያለችው አቅጣጫ ምን ይመስላል የሚለውን በክፍል ሁለት የዛሬ ሳምንት ሐሙስ በሚኖረን የእሰይ ፕሮግራም እንቀጥልበታለን። እንግዲህ ዛሬ እጅግ በጣም ጣፋጭ ቆይታ አንቺንም በትዝታ ወደ ኋላ የመለሰ እንደዚሁም የኢትዮጵያ ኮሚኒቲ በውጭ አገር ድሎትና ደስታ ብቻ መስሎ የሚሰማን አንድ ሰው ውጭ ስለሄደ ሁሉ ነገር አልጋ ባልጋ የሆነው የሚመስለን ብዙ ችግሮች እንዳሉና የኢትዮጵያ ኮሚኒቲ የአንድነት ችግር፣ ያለመተሳሰር ችግር፣ ተበታትኖ የመኖር እነዚህን የመሳሰሉ ነገሮች ሁሉ በቦታው ላይ በማየትሽ፣ በመገንዘብሽ፣ በማጥናትሽ ይህንን ችግር የግድ ወደ አንድ ማምጣት ስለሚያስፈልግ ስራዎችን እያከናወንሽ መሆኑን የሚያሳይ ነው እና ችግሮቹንም በግልጽ አውጥተሽ ለአድማጮቻችን ያቀረብሽበት ነው። ብዙዎቻችን ከዚህ ትግስት ከገለጸችው ነገር ብዙ ነገር እንደምንገነዘብ ተስፋ እናደርጋለን። በተለይ ደግሞ ውጭ ሀገር ሄደ ስለተባለ ሁሉ ነገር ገንዘብ፣ ሁሉ ነገር በድሎትና በፌሽታ የሚኖርበት የሚመስለናለን እና አንድም የስደት መጥፎ ጎኑ ይሄ ነው። እዛ ቦታ ላይ ሄዶ ባለማወቅ ብዙ ችግሮች ውስጥ የመግባትና እንግዲህ ሳምንት ደግሞ ቀጣዩን ክፍል ይዘን እንቀርባለን። የዛሬውን በዚሁ ነው የምንቋጨው። በክፍል ሁለት ተጨማሪ ሀሳቦችንና በተለይ ደግሞ ከኢትዮጵያ ኮሚኒቲ ጋር የተያያዙ ስራዎችን በተመለከተ ከትግስት ጋር ቆይታ እናደርጋለን። የዛሬውን በዚሁ ነው የምናጠቃልለው። ትግስት፣ ዛሬ አብረን ስለቆየን በጣም እናመሰግናለን። እኔም እጅግ በጣም አመሰግናለሁኝ። እንግዲህ አድማጮቻችን ለክፍል ሁለት ጠብቁን ትያለሽ በዚህ አጋጣሚ? አዎ፣ ለክፍል ሁለት በደንብ ተዘጋጅቼ በደንብ ለማብራራት ዝግጁ ሆኜ እመጣለሁኝ። በዚህ አጋጣሚ ለቴክኒሽያኑ የከበረ አቀርባለሁ፣ ምስጋና አቀርባለሁ። ለአንተም፣ ላዘጋጁ፣ ለዮናስ፣ ለእሰይ ፕሮግራም አዘጋጅ በጣም እጅግ የከበረ ሰላምታዬ እና ምስጋናዬን አቀርባለሁ። በሚቀጥለው ሳምንት በስለሚያገናኘን አመሰግናለን። አድማጮቻችን፣ እንግዲህ ከትግስት ጋር የነበረን ቆይታ ይህን ይመስላል። እናመሰግናለን። ሳምንት ክፍል ሁለትን ይዘንላችሁ እንመጣለን። ዮናስ ደምሴ ነኝ። ትግስትን በድጋሚ እያመሰገንን እንሰነባበታችኋለን። ሳምንት እንገናኝ። ጤና ይስጥልን። እሰይ የሬዲዮ ፕሮግራም